ሰላም እንዴት ናችሁ? ዛሬ ጠቃሚና የተመረጡ 7 የቴሌግራም ቦቶችን አሳያችኋለሁ። እርግጠኛ ነኝ አብዛኞቻችን እነዚህን ቴሌግራም ቦቶች አናቃቸው፣ ስለዚህ ተወዷቸዋላችሁ። ከታች ደግሞ እናንተ የምታውቋቸው ደስ የሚሏችሁን ቦቶች ከስር ኮሜንት ላይ ማስቀመጥ ትችላላችሁ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ በዛው የደውል ምልክቷንም ንኩ፣ አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል። ቪዲዮዎችን ደግሞ ላይክ ማድረግ አትርሱ። ወደ ቪዲዮ እንሄዳለን። በመጀመሪያ የምናየው ቦት ቮይሲ ቦት ይባላል። ይሄ ቦት ማንኛውንም ድምጽ ስትልኩለት ወደ ቴክስት ይቀይርላችኋል ማለት ነው። ስለዚህ ቴሌግራም ላይ ትገቡና አት ቮይሲ ቦት ብላችሁ ሰርች ስታደርጉ ይመጣላችኋል። በመቀጠል ስታርት ትሉታላችሁ እና ቮይስ እንድትልኩለት ይጠይቃችኋል። ስለዚህ ማንኛውም ቮይስ መላክ ትችላላችሁ። ለምሳሌ ያለ እኔ ሪከርድ አድርጌ ልኬለታለሁ። እንደምታዩት ሄሎ ዴር የሚለው ዲስፕሌይ ሆኗል ማለት ነው። በሁለተኛ ደረጃ የምናየው ደግሞ ኦል ሴቨር ይባላል። ኦል ሴቨር ቦት ማንኛውንም አይነት የዩቲዩብ ቪዲዮዎችን ዳውንሎድ ለማድረግ የምንጠቀምበት ቦት ነው። በጣም አሪፍ ነው። የፈለጋችሁትን የዩቲዩብ ቪዲዮ ሊንኩን ብቻ አምጥታችሁ ኮፒ አድርጋችሁ ፔስት አድርጋችሁ ስትልኩለት ያንን ቪዲዮ በምን አይነት ጥራት ማውረድ እንደምትፈልጉ ያስመርጣችኋል። በ720 በ360 በፈለጋችሁት ኳሊቲ በኤምፒ3 ሳይቀር ኦዲዮን ብቻ ማለት ነው ዳውንሎድ ያደርግላችኋል። ለምሳሌ ያህልን የወሰድኩት ይሄኛውን ነው። እንደምታዩት ኦዲዮን አምጥቶልኛል ማለት ነው። አሪፍ ጥራትም አለው እና ዳውንሎድ ማድረግ ትችላላችሁ ማለት ነው። በሶስተኛ ደረጃ የምናየው አፕኬ ዳውንሎደር ነው። በዚህ ቦት ማንኛውንም አይነት አፕሊኬሽን ዳውንሎድ ማድረግ ትችላላችሁ። በተለይ ፕሌይ ስቶር ላይ ያሉ አፕሊኬሽኖችን በቀጥታ ዳውንሎድ ማድረግ ትችላላችሁ። እንደምታዩት ስታርት ስትሉት ስም እንድታስገቡለት ይጠይቃችኋል። ስለዚህ ለምሳሌ ያህል ሻዶ ፋይት ብላችሁ ሰርች ብታደርጉ ጌም ነው። ወደ መጀመሪያ አካባቢ ያለውን ሻዶ ፋይቱ የሚለው ነው። ስለዚህ እሱን ከፈለግኩኝ ሊንኩን እነካለሁኝ፣ በመቀጠል ያመጣልኛል ማለት ነው። ስለዚህ ዳውንሎድ ስትሉት ይሄኛው ከ55 ጂቢ በላይ ስለሆነ ወደ አፕሎደር ቦት ሄዳችሁ ዳውንሎድ እንድታደርጉ ይጠይቃችኋል። ስለዚህ ወደ አፕሎደር ቦት ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ከ55 በላይ ከሆነ፣ ከ55 በታች ከሆነ ግን ቀጥታ እዛው ላይ ያመጣላችኋል። በዚህኛው ጊዜ ፔስት ታደርጉታላችሁ የሚሰጣችሁን ሊንክ አፕሎደር የሚለው ቦት ላይ ሄዳችሁ ማለት ነው። እንደምታዩት ዳውንሎድ ማድረግ ትችላላችሁ በቀላሉ ማለት ነው። ቅድም ያልኳችሁ ለማሳየት ያህል እዚሁ ላይ ደግሞ ለምሳሌ ሰርች ብናደርግ እንደምታዩት ያመጣልናል። ስለዚህ በቀጥታ ሄዳችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው እዛው ላይ ስለሚያመጣላችሁ። በመቀጠል የምናየው ደግሞ ትራንስሌት ላንጉጅ የሚባል ቦት ነው። አት ቤተር ትራንስሌት ቦት ብላችሁ ሰርች ስታደርጉ ያመጣላችኋል። ማንኛውንም አይነት ቋንቋ ወደ ፈለጋችሁ ቋንቋ የምታረጉሙበት ምርጥ የሆነ ቦት ነው። ስለዚህ ላንጉጆቹ እንደምታያቸው የተለያዩ ናቸው። የፈለጋችሁትን ትጽፉለታላችሁ። ለምሳሌ ያህል እኔ የጻፍኩት እንግዲህ ይህንኛውን ነው እና ወደ አማርኛ እንዲተረጉምልኝ አማሪክ የሚለውን ስመርጥለት እንደምታዩት ተርጉሞ ያመጣዋል ማለት ነው። ስለዚህ ማንኛውንም ቋንቋ መምረጥ ትችላላችሁ። ለምሳሌ ያህል ወደ አረበኛ ብንሞክረው እንደምታዩት እንጽፋለን። ከዛ በኋላ አረበኛ የሚለውን ስትነኩ ወደ አረበኛ ቀይሮ ያመጣላችኋል ማለት ነው። ስለዚህ አሪፍ የሆነ ቦት ነው። ቀጣይ ላይ ደግሞ ቴክስት ማጂክ የሚባል ቦት ነው። ይሄኛው ቦት ማንኛውንም አይነት ጽሁፍ ጽፋችሁ በተለያየ ፎንት እንዲያመጣላችሁ ከፈለጋችሁ ነው። አት ቴክስት ማጂክ ቦት ብላችሁ ሰርች ስታደርጉ ያመጣላችኋል። ስታርት ስትሉት ቴክስት እንድትልኩለት ይጠይቃችኋል። ስለዚህ የፈለጋችሁትን ቴክስት ተጽፉለታላችሁ ደስ በሚሉ ፎንቶች ያመጣላችኋል ማለት ነው። ስለዚህ ያንን ፎንት ለተለያየ ነገር መጠቀም ትችላላችሁ። የፈለጋችሁትን መጻፍ ትችላላችሁ። እንደምታዩት የተለያዩ ፎንቶችን ያመጣላችኋል። ከነዚህ ውስጥ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ ማለት ነው። በስድስተኛ ደረጃ የማሳያችሁ ቴክስት ቱ ስፒች የሚባል ቦት ነው። ይህንኛው ቦት ማንኛውንም አይነት ቴክስት ወደ ቮይስ ይቀይርላችኋል። አት ቴክስት ቴስ ቦት ብላችሁ ሰርች ስታደርጉ ያመጣላችኋል ቴክስት ቱ ስፒች ቦት ብሎ። ስለዚህ ቋንቋ መጀመሪያ እንድትመርጡ ይጠይቃችኋል። ከዛ በኋላ በወንድ ነው በሴት ነው የምትፈልጉት ቮይሱን የሚለውን ያስመርጣችሁና የምጽፉለትን ማንኛውንም አይነት ቴክስት ወደ ቮይስ ይቀይርላችኋል ማለት ነው። በሴትም በወንድም መምረጥ ትችላላችሁ። እንደምታዩት ይህን ጽሁፍ ወደ ቮይስ ቀይሮልኛል ማለት ነው እና አሪፍ የሆነ ቦት ነው። በሰባተኛና የመጨረሻ የምናየው ቴክስት ስቲከር የሚባል ቦት ነው። ይህንኛውን ቢግ ቴክስት ቦት ብላችሁ ሰርች ስታደርጉ ያመጣላችኋል። ይህንኛው አሪፍ ቦት ነው። ልክ ጽሁፎቹን ጽፋችሁ በትልቁ ቦልድ በሆነ እና ትልቅ በሆነ ቴክስት ፎርማት እንዲጽፍላችሁ ስትፈልጉ ነው።
ስለዚህ ሰርች ቦታው ላይ አት ቢግ ቴክስት ቦት ብላችሁ የፈለጋችሁትን ጽሑፍ ከጻፋችሁ በኋላ መጨረሻ ላይ ኤንድ የምትል መጨመር አለባችሁ። ቺን ሳይን ማለት ነው። እሷን ከጨመራችሁ እንደምታዩት ያመጣላችኋል በተለቅ ባለ ጽሑፍ ማለት ነው። ሌላ መሞከር ትችላላችሁ እንደምታዩት። እና መጨረሻ ላይ ኤንድ የምትለዋን መርሳት የለብንም። ከዛ ያመጣልናል። እነዚህ አሪፍ የሆኑ እና የተመረጡ ቦቶች ናቸው። የትኛዎቹን እንደምታውቁ ኮሜንት ላይ አስቀምጡልኝ። እናንተ ደግሞ አሪፍ የምትሏቸውን ቦቶች ኮሜንት ላይ ማስቀመጥ ትችላላችሁ። ላይክ እንዳትረሱ። ቴሌግራም ላይ @ethiotech7 ብላችሁ ሰርች ብታደርጉ ቻናሌን ታገኙታላችሁ። ጆይን አድርጉኝ። ዩቲዩብም ደግሞ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ መቻችሁ።